ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ እንደምናችሁ ደህና ናችሁ አሜን አሜን ክብር ለኢየሱስ ይሁን የክርስቶስ ቤተ ክርስቲያን ወርልድ ዋይድ ሪቫይቫል እየጠበቀች ነው ከዚህ በፊት አልፎ አልፎ ሪቫይቫሎችን ተለማምዳ ታውቃለች አንዴ ዚህ አንዴ ዚያ እንደዛ እየተባለ ብዙ አገሮች ውስጥ እኛም አገር እንኳን በጣም በመጠኑ በሌሎች አገሮች ደግሞ እንደሱ ነበር አሁን ግን እየተጠበቀ ያለው ግሎባል የሆነ ሪቫይቫል ግሎባል የሆነ ሪቫይቫል እሱን ነው የእግዚአብሔር ቅዱሳን እየጠበቁ ያሉት ቃሉን የመረመሩ የመንፈሱንም ድምፅ የሚያደምጡ ሰዎች የሚሉት ግሎባል ሪቫይቫል ነው አሁን ከፊታችን እየመጣ ያለው ነው የሚሉት ለዚያ እንድንዘጋጅ ነው እያበረታቱን እየቀሰቀሱን ያሉት እኔም እሱን በተመለከተ ነው የዛሬ ምሽቱን ክፍለ ጊዜ ልናገርበት የምፈልገው ግሎባል የሆነ ሪቫይቫል አጭር ጸሎት ከእኔ ጋር እናርግ ለሁሉ እግዚአብሔር እነሆ በፊትህነን ተናገረን የልቦናችንን ጆሮች ክፈትልን ማስተዋልን ስጠን ክብርን ሁሉ ለራስህ ውሰድ በኢየሱስ ክርስቶስ ስም አሜን በመጽሐፍ ቅዱስ ውስጥ ስምንት በዓላት አሉ በዓላት የእስራኤል በዓላት ግን የእግዚአብሔር በዓላት ነው ተብለው የሚጠሩት በብሉይ ኪዳን ዘመን የእግዚአብሔር በዓላት ይባላሉ ስምንት ናቸው ዘሌዋውያን ምዕራፍ 23 ሶስትን ስታነቡ ታገኟቸዋላችሁ ስምንቱንም ነው የመጀመሪያው በየሳምንቱ የሚመጣው ቅዳሜ ነው በዓል ነው የእግዚአብሔር በዓል ነው እግዚአብሔር ራሱ ነው ያው ከስራው ያረፈበት ቀን ነው እና እሱ በዓል ነው በአዲስ ኪዳን እርግጥ እሱ ወደ እሁድ ተለውጧል ወደ እሁድ እሁድ የመጀመሪያው ቀን ነው በፍጥረት የመጀመሪያው ቀን ነው እግዚአብሔር ብርሃንና ጨለማን የለየበት ቀን ነው እሁድ ጌታ ኢየሱስ ክርስቶስን ከሙታን የተነሳበት ቀን ነው መንፈስ ቅዱስም የወረደበት ቀን ነው የበዓለ ሀምሳ ቀን እሁድ ነበረ የጥንቷ ቤተ ክርስቲያንም ስብሰባዎቿን የምታደርገው በእሁድ ቀን ነበረ የአዲስ ኪዳን ማስረጃ አለን እንደዚያ እንደነበረ እሁድ ታደርጋለች ለምሳሌ አንደኛ ቆሮንቶስ 16 ቁጥር 1 2 3 ስታነቡ ታገኛላችሁ የዮሐንስ ራእይ ምዕራፍ 1 ስታነቡ በጌታ ቀን በመንፈስ ነበርኩ ይላል ዮሐንስ በጌታ ቀን ማለት እሁድ ቀን ማለት ነው the ኦፍ of the Lord. ነው የሚባሉ በጌታ ቀን በመንፈስ ነበርኩ ይላል በዚያ ቀን ነው ዮሐንስ ያንን ታላቅ ራእይ ማየት የጀመረው አልጨረሰውም ያን ቀን ረዥም ጊዜ የወሰደበት ይመስለኛል ምን ያህል እንደሆነ ባይታወቅም ግን ቀናትን ሳይወስድበት አልቀረም እና በቤተ ክርስቲያን እሁድ ሆኗል የኛ የመጀመሪያው ቀን ነው በመጽሐፍ ቅዱስ ውስጥ እሱ እሁድ እና በዓላችን እሁድ ሆኗል ቅዳሜ ወደ ሁድ ተለውጧል በአዲስ ኪዳን ለማለት ብዬ ነው በእስራኤል ቅዳሜ ነው የነበረው በቤተ ክርስቲያን ግን እሁድ ነው ከዚያ በኋላ ግን አመታዊ በዓላት ናቸው የሚመጡት አመታዊ በዓላት የሚቀጥሉት ሰባቱም በየአመቱ የሚመጡ በዓላት ናቸው በእስራኤል የመጀመሪያው ፋሲካ ነው እንደምታውቁት የፋሲካ በአል። እስራኤል ከግብፅ አገር ከፈርዖን ባርነት ነፃ የወጡበት ቀን በየአመቱ እንዲያከብሩት ታዘዋል በየአመቱ ቀኑ ተወስኗል የሚወጡበት ቀን ወር በገባ የመጀመሪያው ወር በገባ አራተኛው ቀን ማታ ነው ፋሲካ የፋሲካው በግ የሚታረደው አዲስ ኪዳናዊ አቻ አላቸው በአላቱ አዲስ ኪዳናዊ አቻ አላቸው የፋሲካ በዓል ለምሳሌ እስራኤል ያው በእስራኤል በአይሁዱ ስርዓት በብሉይ ኪዳኑ እስራኤል ከግብፅ የወጡበት ነው ከባርነት የወጡበት ነው በአዲስ ኪዳንስ በቤተ ክርስቲያንስ ክርስቶስ የሞተበት ነው በዚያው ቀን ነው ሞቱም የሆነው በዚያው ቀን አዲስ ኪዳኑን ስታጠኑ እንደዛ ሆኖ ታገኛላችሁ ለምሳሌ ማቴዎስ ወንጌል 26 ላይ ብትሄዱ

በሌሎቹ ወንጌላት ብታነቡ እንደዚያ ሆኖ ታገኛላችሁ ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት ይላል እና የት እንደሚያሰናዱ ነገራቸው ሄደው አሰናዱ ማታ ፋሲካውን ጌታ ኢየሱስ አከበረ አዲስ ኪዳናዊ እንትኑ ታዩት ነው የፋሲካ በዓል ነው በአይሁድ ከግብፅ የወጡበት ነው ከባርነት አገር የወጡበት ነው ለአራት መቶ ምናምን አመታት ከኖሩበት አገር የወጡበት ነው ወደ ተስፋይቱ ምድር ጉዞ የጀመሩበት ቀን ነው ለእኛ ደግሞ ጌታ ኢየሱስ ክርስቶስን ያገኘንበት ጌታ ኢየሱስ ክርስቶስን ያገኘንበት በዲያብሎስ ከምትገዛው ዓለም አርነት የወጣንበት እሱ ነው ለኛ ፋሲካ ፋሲካችን ክርስቶስ ታርዷል ይላል አይደለም መጽሐፍ እሱ ነው በአዲስ ኪዳን አቻው የብሉይ ኪዳኑ የፋሲካ በዓል አቻ የጌታችን የኢየሱስ ክርስቶስ ሞት እሱ ነው ቀጥሎ የቂጣ በዓል ነው የቂጣ በዓል ነው ለሰባት ቀን ነው የሚቀጥለው ምን ማለት ነው እርሾ የነካው መብል አይበሉም አይሁዳውያን ለሰባት ቀን በቂጣ በዓል ወቅት በእያመቱ የሚመጣ በዓል ነው እርሾ የነካው ምግብ አይበሉ ምን ማለት ነው እርሾ የምን ምሳሌ እንደሆነ ታውቃላችሁ እርሾ የኃጢአት ምሳሌ ነው ሰው አንዴ በጌታ ከሆነ በኋላ በዓለም ከዓለም ከወጣ በኋላ ከሰይጣን መንግስት ከተላቀቀ በኋላ ከዚያ በኋላ ከኃጢአት ጋር ይለያያል ከኃጢአት ጋር ይለያያል እሱ ማለት ነው አይሁዳውያኑ ለሰባት ቀን ነው እኛ ግን ለእድሜ ልክ ነው ክርስቶስን ካገኘን በኋላ ለእድሜ ልክ ነው ከአጢአት የቂጣ በአል የሚባለው እሱ ነው ሶስተኛው የበኩራት በዓል ነው የበኩራት በአል ነው በአንድ ሳምንት ውስጥ ነው ፋሲካ ቂጣ በኩራት በአንድ ሳምንት ውስጥ ነው የሚከናወኑት በኩራት ማለት የጌታ ትንሣኤ ማለት ነው ፋሲካው ሞቱ ነው በኩራቱ ትንሣኤው ነው እንደሱ ነው ክርስቶስ ከሙታን በኩራት ሆኖ ተነስተዋል ይላችኋል መጽሐፉ አንደኛ ቆሮንቶስ 15 ስታነቡ ስሙ ስታነቡ ከሙታን በኩር ሆኖ የተነሳው ክርስቶስ ነው በሶስተኛው ቀን ነው የተነሳው እና በሁላችን ህይወት ውስጥ እነዚህ በዓላት አሉ نزي بعلات فاسكاوال فاسكا بكرات بعلو أو على بيني هيوت بعمر عندك أنا دل من يجا كم سمتا بكا يهول جزينه ميهانو فاسكاو وميهول جزينه كيت أو ميهول جزينه بكرات وميهول جزينه سوستين يا وبعل كذا كتلوه ميمتا وعراتين يا የመከር በዓል የሚባለው ነው የመከር በዓል ወይንም የሰባቱ ሳምንታት በዓል ይባላል በዓል 50 የሚባለው ነው እሱ በሶስተኛው ወር ነው የሚመጣው ምን እንደሆነ ታውቃላችሁ በአዲስ ኪዳን ትርጓሚው ምን እንደሆነ በመከር በዓል ቀን ምን እንደተፈጠረ ተፈጠረ ታውቃላችሁ የበኩራቱ በዓል በሆነ በሃምሳኛው ቀን ነው የመከር በዓል የሚከበረው በሃምሳኛው ቀን በበኩራቱ በዓል ክርስቶስ በኩራት ሆኖ ከሙታን ተነሳ በኩራት ሆኖ ተነሳ በበኩራት በአል አይሁድ የሚያደርጉት ምንድነው የእርሻቸው ውስጥ ይገቡና ቀደም ቀደም ብለው የበሰሉትን ዘለላዎች ይቀጥፏቸዋል ሁሉ በአንድ ጊዜ አይበስልም እርሻ ላይ ቀደም ቀደም ብለው የሚደርሱ ዛላዎች አሉ እነሱን ይቀጥፏቸውና በነዶ መልክ ያስሯቸውና ወደ ሊቀ ካህኑ ያመጧቸዋል አይበሏቸውም ቤታቸው አይወስዷቸውም እሱ ነው በኩራት የእርሻ በኩራት ማለት ነው ለመጀመሪያ ጊዜ ያፈሩትን ለቅመው በዚያ በበኩራት በአል ጊዜ ሰብስበው ወደ ካህኑ ያመጣሉ ካህኑ ነዶውን በእግዚአብሔር ፊት ይወዘውዘዋል ከዚያ በኋላ ሁለት ወራት ምናምን ወደ ሶስት ወራት ገደማ ቆይቶ እህሉ በሙሉ ይደርሳል ለአጨዳ ይደርሳል የመከር ጊዜ ይሆናል እና መከር ይሰበስባሉ አይሁዳውያን መከሩን ሰብስበው ሲጨርሱ በአሉን ያከብራሉ የመከር በዓል ያከብራሉ ለእኛ ምን እንደሆነ ታስታውሳላችሁ በበዓለ ሀምሳ ቀን የሆነውን ታስታውሳላችሁ እነሱ የስንዴ መከር ነው የሚሰበስቡት እግዚአብሔር ግን የነፍሳት መከር ነው የሰበሰበው በበዓል ሀምሳ ቀን በሀምሳኛው ቀን የመከር በዓል የሚያከብሩበት ቀን ነው በዚያ ቀን መንፈስ ቅዱስ ወረደ በደቀ መዛሙርቱ ላይ ፋሲካው በነካቸው በኩራቱ በነካቸው ቂጣ በዓሉ በነካቸው ላይ በዓለ ሀምሳ ደግሞ ሆነ መንፈስ ቅዱስ ወረደባቸው ያን ዕለት ምን ያህል መከር እንደ እንደተሰበሰበ እናንተ ታስታውሳላችሁ ሶስት ሺህ ሰዎች ጌታን አገኙ እሱ ማለት ነው የመከር በአል በብሉ ኪዳን የስንዴ መከር ነው በአዲስ ኪዳን የነፍሳት መከር ነው እና በአላቱ ሁሉ እንደዚህ አቻ አላቸው አዲስ ኪዳናዊ አቻ አላቸው የእስራኤል በዓላት ነበሩ ነገር ግን ያ ጥላ ነው የነበረው ያ ጥላ ነው እኛ ጋር አካሉ መጣ አካሉ እኛ ጋር መጣ ስለ ሪቫይቫል ነው እንትን የምንለው አረሳሁ የምንማረው ስለ ሪቫይቫል ነው ግን እንትን እንዲይዝላችሁ ነው በደንብ ፈር ይዞ ነገሩ እንዲመጣላችሁ ብዬ ነው ወደ እነዚህ በዓላት ይሄድኩት አምስተኛው በዓል አምስተኛው ቅድም መከር ያልኩት ነው አምስተኛው ከሰንበቱ ጀምሮ በሳምንት አንድ ቀን ከሚመጣው ጀምሮ ስንቆጥር ሁለተኛው ፋሲካ ነው ሶስተኛው በኩራት ነው አራተኛው ቂጣ ነው አምስተኛው መከር ነው ስድስተኛው በአል የምፈልገው እሱን ነው ስድስተኛው ዘሌዋውያን ሀያ ስታነቡ የምታገኙት የመለከት በአል ነው የመለከት በአል ስድስተኛው ምንድን ነው የመለከት በአል በጣም እኛን የሚመለከተን እሱ ነው አሁን እየተነጋገርን ያለነውም እሱ ነው ወደሱ እሱ ነው እየተነጋገርን ያለነው እሱን ነው እየጠበቅን ያለነው ነው መቼ ነው እሱ የተከበረው በዓላቱ ወደ ቤተ ክርስቲያን ሲመጡ ልክ እንደ እስራኤል በየአመቱ አይደለም በየአመቱ እስራኤል ያከብራሉ በአላቱ በየአመቱ ያከብራሉ የመለከትን በአል ግን ሳያከብሩ አንድ ሺህ ምናምን አመታት ቆይተዋል ከምድራቸው ከተነቀሉ በኋላ ከተሰደዱ በኋላ በአለም ሁሉ ከተበተኑ በኋላ በባቢሎንም በነበሩ ጊዜ በቅጡ ያከበሩ አይመስለኝም በኋላ ደግሞ ከሰባ ዓመተ ምህረት ጀምሮ ወደ አለም ሁሉ ከተበተኑ በኋላ በአለም ሁሉ ተበትነው ስለነበሩ በአሉን የሚያከብሩበት እድል አልነበራቸው ወደ ምድራቸው ከተሰበሰቡ በኋላ ነው ማክበር የጀመሩት የመለከት በዓል አሁን በየአመቱ እነሱ ያከብራሉ አክብረው አያውቁ ተበትነው ስለ ኖሩ በየአገሩ ሁሉ ተበትነው ስለነበሩ አሁን ግን ወደ ሀገራቸው ከመጡ በኋላ ማክበር ጀምረዋል ያከብራሉ ምን ማለት ነው የመለከት በአል ምንድነው በመለከት በዓል የሚደረገው እሱን ላሳያችሁ እፈልጋለሁ ኦሪት ዘሁልቁ ምዕራፍ አስር ላይ ሂዱና ስለ ሪቫይቫል እየጸለይንም እየተማርንም ስለሆነ ያለ ነው ቢቢሊካል ቤዝስ ያስፈልገናል መጽሐፍ ቅዱሳዊ መሰረት ያስፈልገናል ለምናደርገው ሁሉ አሁን ግሎባል ሪቫይቫል ይመጣል ይባላል ስለ ነው የምናውራው ብያቸዋለሁ ምን መሰረት አለን እንደሱ ብሎ ለማመን ምን መጽሐፍ ቅዱሳዊ መሰረት አለን መጽሐፍ ቅዱሳዊ መሰረት ያስፈልገናል እና መሰረቱ በብሉይ ኪዳን የመለከት በአል ነው ትራምፔትስ የተባለው በዓል ነው እሱ ለኛ ምን ማለት ነው ዘሁልቁ አስር ላምብበው ይሄኛውን በጣም የሚመለከተን ክፍል ስለሆነ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ሁለት የብር መለከቶች አጠፍ ለአንተ አድርግ ማህበሩን ለመጥራት ከሰፈራቸውም ለማስጓዝ ይሁኑልን ሁለቱም መለከቶች በተነፉ ጊዜ ማህበሩ ሁሉ ወደ አንተ ወደ መገናኛው ድንኳን ደጃፍ ይሰብሰቡ ምንድነው የመለከት በዓል እስራኤል በምድረ በዳ ይጓዙ በነበረ ጊዜ ነው የምታስቧቸው በምድራቸው ሴትል አድርገው ሳይሆን በመንገድ ላይ በምድረ በዳ በጉዞ ላይ እንዳሉ ነው የምታስቧቸው ብዙ ስለሆኑ በቁጥር ብዙ ስለሆኑ ሁሉም በየነገዳቸው በየድንኳኖቻቸው ስለሆነ የሚያርፉት ቁጥራቸው ወደ ሶስት ሚሊዮን ይገመት ስለነበረ ወደ 3ስት ሚሊዮን ከሶስት ነጥብ ምናምን ሚሊዮን አባወራዎቹ ስድስት መቶ ምናምን ሺህ ናቸው ዘሁልቁ ላይ እንደምታገኙት ሲቆጠሩ ስድስት መቶ ምናምን ሺህ ነው የሆኑት አባወራዎቹ ሚስቶቻቸው ግን አልተቆጠሩ ሴቶች ስለማይቆጠሩ ልጆቻቸው ከ20 አመት በታች የሆኑ አልተቆጠሩ ሌዋውያኑ አልተቆጠሩ የነዚህን ቁጥር ትጨምራላችሁ 600 ሺው ላይ ሚስቶች ትጨምራላችሁ ስንቶቹ ሚስቶች ይኑራቸው ስንቶቹ አይኑራቸው አናውቅም ግን ግምት እንጠቀማለን ግምት 80 በመቶ 75 በመቶ ያገቡ ናቸው ብንል ይህን ያህል ሴቶች ነበሩ ማለት ይሆናል የእነሱን ቁጥር እዛ የነበሩትን ስድስት መቶ ሺዎቹን ለምሳሌ ለአስራ አንድ አካፍለን አስራ አንድ ነገድ ስለሆኑ ሌዋውያኑ ስላልተቆጠሩ ለአስራ አንድ አካፍለን አማካዩን ቁጥር እናገኛለን አብራቸው ናችሁ ለአስራ አንድ እናካፍልና ሌዋውያኑ እንትተን ማለት ነው አማካይ ቁጥር አቨሬጁን እናገኛለን ሌዋውያኑ የዚያን ያህል ቢሆኑ ብለን እንገምታለን የዚያን ያህል ቢሆኑ ሺህ ላይ እንጨምራለን ከሀያ አመት በታች እድሜያቸው የሆነ ልጆች አይቆጠሩም እያቸዋሉ አልተቆጠሩም እነሱ ደግሞ ምን ያህል የሆኑ ይሆን ከዛ ኋላ የሆነ ግምት ደግሞ እንወስዳለን አንድ ቤተሰብ አሁን ዛሬ በኢትዮጵያ አንድ ቤተሰብ አምስት ተብሎ ይወሰዳል አምስት ሰው ባል ሚስት ሶስት ልጆች አሁን እኔ ሳውቅ ከጥቂት ዓመታት በፊት ሰባት ነበረ ቁጥሩ የአንድ ቤተሰብ ቁጥር የፋሚሊ ሳይዝ ሰባት ነበረ አሁን ግን ቀንሷል አምስት አሁን ይባላል ስለዚህ በነሱ ዘመን ደግሞ ብዙ ነው በነሱ ዘመን ሰባትም ከዛም በላይ ነው ብዙ ይወልዳሉ ስለዚህ ሰባት ብላችሁ ብትወስዱ ስምንት ብላችሁ ብትወስዱ ምናምን ፋሚሊ ሳይዙን ታገኛላችሁ የልጆቹን ቁጥር ታገኛላችሁ ከሀያ በታች የሚሆኑትን ታገኛላችሁ ይሄንን ሁሉ ስትደምሩ ውጤቱ ሶስት ሚሊዮን ምናምን ይመጣል ይሄን ያህል ህዝብ ነው ልላችሁ ብዬ ብዙ ናቸው በየነገዳቸው ነው የሚሰፍሩት በየድንኳናቸው ናቸው በቤተሰብ በቤተሰብ ሁሉ ድንኳን አለ እንዴት ነው ሙሴ የሚያስጉዛቸው ተነሱ ሲል እግዚአብሔር መንገድ ጀምሩ ሲል እንዴት ነው ማስታወቂያው ለህዝቡ የሚደርሰው ሮጦ በየድንኳኑ ለመናገር አይቻልም ለሶስት ሚሊዮን ሰው እንዴት አርጋችሁ ነው ሮጣችሁ የምትነግሩት በጣም ሰፊ ሜዳ ላይ ነው የሰፈሩት ሰፊ አገር ገር መለከቱ ሲነፋ ምን ማድረግ እንዳለበት ያውቃል ይወጣል በቃ ከድንኳኑ ይወጣል ወደ ሙሴ ይሰበሰባሉ እኛ ወደ ሙሴ አንሰበሰብም እኛ ወደ አዲስ ኪዳኑ ነቢይ ወደ አዲስ ኪዳኑ ሊቀ ካህን ወደ ክርስቶስ ነው የምንሰበሰበ መለከቱ ይነፋል ወደ እርሱ እንሰበሰባለን ወደ ክርስቶስ እንደሱ ነው ከዚያስ በኋላ እንጓዛለን እኛም በምድረ በዳ ነው ያለነው ገና አገራችን አልደረስንም ወደ ምድራዊቱ ከነአን እስራኤላውያን ይጓዛሉ እኛ ወደ ምድራዊቱ ከነአን አንሰበሰብም እኛ ወደ ሰማያዊቱ ከነአን ነው ምን ሄደው ጉዞ ላይ ነው ያለነው መንገደኞች ነን we have not ወደ ክርስቶስ እንሰበሰባለን እንደሱ ነው ይሄ ነው የመለከት በአል የሚባለው ማኅበሩን ለመጥራት ወደ ሙሴ ለመሰብሰብ በሙሴ ዙሪያ ከዚያ በኋላ ለማስጓዝ መለከት ይነፋል የመለከት በዓል እሱ ነው እንደዛ ነው የሚሆነው ለእኛእሳ እንዴት ነው የሚሆነው አሁን በአዲስ ኪዳን ምን ማለት ነው ወደ ማቴዎስ 2አት ልውሰዳችሁና ማቴዎስ 2 አት ቁጥር 3 አያችሁ ለምናደርገው ነገር ሁሉ መጽሐፍ ቅዱሳዊ መሰረት ያስፈልገናል መጽሐፍ ቅዱሱ ላይ ራሳችንን ቤዝ ማድረግ አለብን ቬሪ ሹር ፋውንዴሽን መጽሐፍ ቅዱሱ ሀያ አራት ሀያ አራትን ታውቃላችሁ ማቴዎስ ሀያ አራት ስለምን እንደሚያወራ ታውቃላችሁ ወደ ቁጥር ሰላሳ አንድ ሂዱና ተመልከቱ የሚለውን መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ መላእክቱ መላእክት ናቸው ይህን የሚያደርጉት ይሄ ለእስራኤል አይደለም ይሄ ለቤተ ክርስቲያን ነው መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል ወዴት ወደ ዓለም ሁሉ ዓለም ሁሉ ይልካቸዋል ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን የተመረጡትን እግዚአብሔር ለራሱ ያሰባቸውን አለም ሳይፈጠር አስቀድሞ ይሰበስቡለታል ይሄ ነው ይመለከት በአል ው ስ ዱ ስ አር በቤተ ክርስቲያን ሁኔታ እንዴት ነው የሚያደርገው ግዛክት ዚህ እንደ ነው የሚያደርገው ይሄ አሁን ስለመነጠቅ አይደለም የሚናገረው ስለ ትንሣኤ ሙታን አደለም የሚናገረው ስለሚድኑ ሰዎች ነው የሚናገረው ለእርሱ የተመረጡትን ይሰበስባል ነው የሚለው መላእክቱ ለእርሱ የተመረጡትን ማለት መዳን ያለባቸውን ማለት ነው ያለባቸውን እግዚአብሔር ለራሱ ያሰባቸው ለራሱ የወሰናቸውን በዘላለም እቅዱ ባምቅሩ ያላቸውን ሮሜ ስምንት ላይ እንደምታነቡት እንደዚህ ነው የሆነው በእስራኤል የመለከት በአል ከዚህ ከእንትናቸው ከዳያስፖራቸው በኋላ ከዳያስፖራቸው በኋላ በ ከሁለተኛው ሁለተኛው ዓለም ጦርነት አካባቢ ወደ ምድራቸው ሲመልሳቸው እንደሱ ነው የሆነው ከአለም ዙሪያ ነው የተሰበሰቡት ከአለም ዙሪያ መጥተው መንግስታቸውን መሰረቱ ሰከንድ ወርልድ ወር ካለቀ በኋላ መንግስታቸውን መሰረቱ ለእኛ ሳ እንዴት ነው ይሄ አፕላይ የሚያደርገው ይሄ ነው ማቴዎስ 24 31 መላእክቱን ከመለከቶች ጋራ ወደ አለም ሁሉ ጌታ ይልካቸዋል ለእርሱ የተመረጡትን እንዲሰበስቡ ከቋንቋ ከነገድ ከወገን እንዲሰበስቡ እንደሱ ነው የሚለው ስድስተኛው በዓል ነው ሁለት በዓላት ብቻ ናቸው የሚቀሩት ሰባተኛ ነው የስሬት ቀን የሚባል አለ የስሬት ቀን ኦፍ አቶንሜንት የሚባል እኛን አይመለከተንም እሱ እሱ ኛን አይመለከተን የእስራኤል ነው እሱ እኛ ክርስቶስ አቶን አድርጎልናል ስለ ኃጢአታችን ስሬት እሱ ራሱን ሰጥቷል ዘሌዋውያን 16 ላይ እንደምታነቡት እሱ ሞቶልናል እዳችንን ከፍሎልናል ከእግዚአብሔር ጋር አስታርቆናል አሁን እኛ የስሬት ቀን የሚባል የለንም ኦሬዲ ስሬታችንን አግኝተናል ኦሬዲ ስለዚህ ዛት ዳዝናት አፕላይ ቱ አስ የዳስ በአሉ አፕላይ ያደርግ ይሆናል እሱ ምናልባት እዛ የበጉን ራት እዛ ምንድ ነው የሚባለው የዳኑ ሰዎች ሁሉ የሚሰበሰቡበት አለ የመጨረሻው እራት አለ አይደለም ሰርጉ የሰርጉ የሰርጉ ቀን ምናልባት እሱ ሊሆን ይችላል ስለዚህ ኦሬዲ ወደ መጨረሻው በጣም ቀርበናል ማለት ነው እግዚአብሔር ለራሱ ያሰባቸው ሰዎች ሁሉ መምጣት አለባቸው ለዚህ ነው ግሎባል የሆነ ሪቫይቫል እየተጠበቀ ነው ምላቸው ግሎባል የሆነ ሪቫይቫል ወደ ህዝቦች ወደ ነገዶች ወደ ቋንቋዎች እግዚአብሔር መላእክቱን ወደ አራቱ ነፋሳት እስካሁን ትንሽ ትንሽ በየቦታው የተለያዩ ሪቫይቫሎች እየሆኑ ነፍሳት ሲድኑ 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 ቆይተዋል አሁን ግን እንደዛ በቁጥ ቁጥ ለማድረግ ወያብ ታይም ያለቀ ነው ጊዜው አሁን በማስ ነው በማስ እነሱ ነው እግዚአብሔር የሚያደርገው በማስ እኛ ብቻም አይደለንም ሰራተኞቹ መላእክት እዛ ውስጥ ገብተዋል መላእክት አክቲቭ ፓርቲሲፓንትስ ናቸው ይሰራሉ በአለሙ ዙሪያ ይቀሰቅሳሉ መላእክት እኮ ድሮ ሲሰሩ ነበር ታውቃላችሁ አሁን የመጀመሪያ ይቱ ቤተ ክርስቲያን ጋር እኮ እነ ገብርኤል እኮ በጣም አክቲቭ ነበር እስር ቤት እየከፈቱ እያሰው ሂዱና በቤተ መቅደስ ተናገሩ ይሄንን ይሄንን ህይወት ቃል ንገሩ እያሉ ምናምን መላእክት ሊድኑ ያሉትን ለማገዝ የሚላኩ ይላል አይደለም ዕብራውያን ላይ ስለ መላእክት ሲናገር ሰዎች ወደ ጌታ እንዲመጡ ለማገዝ እንቅፋትን ምናምን ከመንገዳቸው ላይ ዞር ዞር ለማድረግ ሁሉ መዳንን ይወርሱ ዘንድ የተጠሩት ሁሉ የተመረጡት ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ የሚያገለግሉ መናፍስት ምን መላእክት ይላል የዕብራውያን ጻፊ ስለዚህ መላእክቱ አሁን ስምሪት ላይ ናቸው መቼ ነው የመለከት በዓል የደረሰው መቼ ነው የጀመረው ከተባለ የእስራኤልን እናውቃለን እስራኤላውያኑ ራሳቸው ያውቃሉ በዓሎቻቸው መቼ መቼ እንደሚውሉ ያውቃሉ አንዳንድ የአይሁዳውያን የሆኑ ክርስቲያኖች የጻፏቸው መጽሐፍ ጠንብብ ያውቋቸዋል ጊዜዎቹን እነሱ እኛ አናውቅም እኛ አናውቅም ግን ጥላው ለኛ ምልክት ይሆናል ጥላው በጥላው እናያለን። ጥላው ማለት እስራኤል ነች እነሱ እንግዲህ ቅድም እንዳሰብ ነው ስንት ዓመት አደረ ሰባ ምናምን የዛሬ ሰባ ምናምን ዓመት መሰብሰብ ጀምረዋል ተሰብስበው አላለቁም ገና ግን መሰብሰብ ጀምረዋል ስለዚህ የእኛም ምናልባት እዚያ ጊዜ ገደማ ጋር ጀምሮ መሆን አለበት አንድ ላይ ነዋ የሚሆነው ጥላው ይመጣል ወዲያው አካሉ ተከትሎ ይመጣል የእኛም ያን ጊዜ ጀምሮ ሊሆን ይችላል ግን ገና አላለቀ የእነሱም አላለቀም ተሰብስበው በሙሉ አገራቸው አይደሉም አብዛኛው በውጪ ናቸው ያሉት አብዛኛው በሀገራቸው ያሉት ምናልባት ስድስት ነጥብ ምናምን ሚሊዮን እንደዚህ ናቸው ወርልድ ወደ 14 ሚሊዮን አሉ ይባላል ግን በአገራቸው ያሉት ወደ ስድስት ነጥብ ምናምን ሚሊዮን ናቸው በጌታ የሆኑ ደግሞ ከአንድ ሚሊዮን በላይ አሉ አይሁዳውያን በጌታ የሆኑ ሜሲያኒክ ጁስ የሚባሉ ከአንድ ሚሊዮን በላይ አሉ ስለዚህ ስራው በፍጥነት እየተካሄደ እንዳለ ታያላችሁ ማለት ነው እንደዚህ ያሉ የመጽሐፍ ቅዱስ ክፍሎች ተወስደው ነው ግሎባል ሪቫይቫል በፊታችን አለ የሚባለው ዝም ብሎ አንድ ሰው ተነስቶ ከኪሱ አውጥቶ ያለው ነገር አይደለም መጽሐፍ ቅዱሳዊ መሰረት አለው በክርስቶስ አካል ውስጥ ዓለም አቀፋዊ የሆነ ግሎባዊ የሆነ መንፈሳዊ መነቃቃት ይመጣል ደጅ ላይ ነው ያለው ደጅ ላይ ነው ያለው የኛ አገር አሁን በቃ ጃስት አባውት አሁን ጃስት አባውት ታይም የከፍታ ዘመን የተባለው ለኢትዮጵያ እሱ በስጋ ነው ብዙዎቹ ሰዎች ያሉት በስጋ ነው ግን እኛ ደግሞ በስጋ አይደለም የምንለው በመንፈስ በመንፈስ የከፍታ ዘመን ለኢትዮጵያ ለኢትዮጵያ ቤተ ክርስቲያን የከፍታ ዘመን በስጋም የከፍታ ዘመን ይሆንላታል ሰምተናል እሱንም ብዙ ግን ብዙ ትኩረታችንን የምንሰጠው ለዛኛው አይደለም ብዙ ትኩረትኛ ጥሩ ደስ ይለናል ያኛው በስጋም የከፍታ ዘመን ደስ ይለናል ለኢትዮጵያ ቢሆንላት ይሆንላታል ደግሞ ደስ ይለናል ግን ዋናው ጉዳያችን እሱ አይደለም ዋናው ጉዳያችን መንፈሳዊ ነው በመንፈሳዊም ደግሞ የከፍታ ዘመን ሰምተናል ጊዜው ሁሉ ተነግሮናል መቼ ነው ጊዜው ካላችሁ ይሄ ነው ጊዜው ጊዜው ይሄ ነው ኤኒ ታይም ናው ይሄ ነገር ከየት አቅጣጫ እንደሚፈነዳ አላውቅም የት ጋር እንደሚጀምር አላውቅም ግን ይፈነዳል ይፈነዳል እግዚአብሔር ይመስገን ስለዚህ ሪቫይቫል በፊታችን አለ አስደናቂ ሪቫይቫል በፊታችን አለ የኢትዮጵያ ቤተ ክርስቲያንም ደግሞ በአለም ሁሉ አለች አሁን የሌለችበት እኮ የለም አደለም ታውቃላችሁ እኮ ኢትዮጵያ ቤተ ክርስቲያን እኮ የሌለችበት ቦታ የለም አሁን ሺ ኢዝ ኤሪር ጃፓን አለች አሁን ቻይናም አለች ሁለት ሶስት ከተማ ያው ቻይና ውስጥ ኢትዮጵያን ቸርች ኢትዮጵያን ኤቫንጀሊካል ቸርች ኤሪር እግዚአብሔር እንደዚህ አድርጓል እንደዚህ አድርጓል በላስት ፊፍቲ ርስ ምናምን እግዚአብሔር ይህን እየሰራ ነበረ አክቲቪሊ ይህን እየሰራ ነበረ ነግሮን አለ ይሄን እየሰራ እንደነበረ በምድር ሁሉ በትናቸው አለሁ በአለም ሁሉ በትናቸው አለሁ የማደርገው መንግስቴን ለማስፋት ነው ብሎ ሲናገር እኔ እንኳን በነዚ ትንንሽ ጆሮቼ አው ትንሽ ነጭ እኔ ጆሮ ትንሽ ነች ሆነ አንተ እንደናንተ ጆሮ አይደለችም እኔ ትንሽ ነች በጣም በዚህ ትንሽ በነዚ ትንንሽ ጆሮቼ ስንት ጊዜ እንደሰማሁ ለነግራቸው አልችልም 100 አይቀርም መቶ ጊዜ ሳያልፍ አይቀርም የሰማሁት ስለዚህ ከዛ በኋላ ነው ኢትዮጵያውያን በአለም ሁሉ መበተን የጀመሩት ትንቢቱ በሚነገር ጊዜ ኢትዮጵያዊ ከሀገሩ ውጭ እኮ አልነበረም የኢትዮጵያ ዳያስፖራ የሚባል ነገር እኮ አልነበረም በጣም ጥቂት ኢትዮጵያውያን ነበሩ ከሀገራቸው ውጭ ለምን ምክንያት አልነበረማ ከሀገራችን የሚያስወጣን ምንም ምክንያት አልነበረም በኋላ ነው ምክንያቱ የመጣው ትንቢቱ ተነግሮ አስ አስራ አንድ ዓመት ቆይቶ ነው የደርግ መንግስት መጥቶ ኢትዮጵያውያን መሰደድ የጀመሩት ከዛ በኋላ ው እንደ ሄዱ ናቸው እንደ ጎረፉ ናቸው ህይወት ያላችሁ እንደ ጎረፉ ናቸው በሄዱበት ቦታ ደግሞ ሁሉ ቸርች አለ ቸርች የሌለበት ቦታ የለ በፊት በፊት ኤቫንጀሊካሎቹ ነበሩ ቸርች የሚጀምሩት አሁን ኦርቶዶክሶቹም ጀምረዋል ኦርቶዶክሶቹም ሚካኤል የሚካኤል ቤተክርስቲያን አለ የገብርኤል አለ ማርያም አለ ሁሉ አለ የአርባ አራቱታ ቦታት አለ ከኢትዮጵያም ውጭ እግዚአብሔር ይመስገን ስለዚህ ይሄ ነው በፊታችን ያለው ለላችሁ ብዬ ነው እግዚአብሔር ሰዎችን እየጠራ ነው እየጠራ ነው መላእክቱን ደግሞ አሰማርቷል በአለም ዙሪያ አሰማርቷቸዋል እና ለሱ የተመረጡትን እነሱ በቃ ይሰበስቧቸዋል ይሰበስቧቸዋል እንደሱ ነው ወደ ክርስቶስ ወደ ክርስቶስ ወደ ክርስቶስ ይሰበስባሉ እና ተሰብስበው ተሰብስበው ያውቃል እሱ መቼ እንደሆነ የሚያልቀው ጥንቅቅ የሚለው መቼ እንደሆነ ያውቃል ጥንቅቅ ሲል ቤተ ክርስቲያን ራፕቸር ታረጋለች ትነጠቃለች ወደ ክርስቶስ ከምድር ላይ በቃ ምድርን ለቃ ወደ ክርስቶስ ትሄዳለች ይሄ ነው እንትኑ ወደ ሮሜ አስራ አንድ ሂዱና ትንሽ ሀሳብ ላሳያችሁ ያችሁ ስንጸልይም በእምነት መጸለይ እንችል ዘንድ ልባችን ሞልቶ መጸለይ እንችል ዘንድ ያለ ብሎ ድግምት ደጋሚዎች እንሆናለን ድግምት እናንተ ምናልባት አታቁም ይሆናል እኔ ግን ድግምት የደከመኝ ሰው ነኝ ስደግም ብዙ ዘመን ስለ ኖርኩ ብዙ ዘመን ስለ ደገምኩ ብሎኛል አፍንጫዬ ይውጣ ድግም ትብያለሁ መድገም አልፈልግም እንደዛ የምትሆኑ ታዲያ ስታውቁ ነው ስታውቁ ነው ሮሜ አስራ አንድ ሮሜ አስራ አንድ ቁጥር አስራ አንድ እና አስራ ሁለት እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ አይደለም ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአህዛብ ሆነ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአህዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ይላል ጳውሎስ ነው እንደምታው ጳውሎስ ነው ስሙት የሚለው ስሙት በደላቸው ለዓለም ባለጠግነት መሸነፋቸውም ለአህዛብ ባለ ጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን እኛ የዳን ነው እኛ ክርስቶስን ያገኘ ነው እኛ ከአረማውያን ወገን የሆንን ከአህዛብ ወገን የሆንን አይሁዳውያን ያልነበርን ያገኘ ነው አህዛብ ኖ አይሁድ መሲሁን ሪጀክት ስላረጉት ነው አይሁድ መሲሃቸውን ስላልተቀበሉት ነው ወንጌል ወደ እኛ የመጣው አብረነን ልክ ነኝ አይሁድ እምቢ ስላሉ ነው ተለምነው እምቢ ስላሉ ነው እግዚአብሔር ታግሶ ታግሶ ጠብቆ ለምኖ ብዙ ነቢያት ልኮ ምን ብሎ ምን ብሎ በኋላም የገዛ ልጁን ልኮ ዘይሰድ ኖ ዶንት ዋንት ዩ አንፈልግም አሉ ያን ጊዜ ወደ አህዛብ አለ እግዚአብሔር ወደ አህዛብ የእነሱ ፕሮግራም ሰስፔንድድ ሆነ ለተወሰነ ጊዜ አልጣላቸውም የተመረጡ ህዝቡ ናቸው የአብርሃም የይስቅ የያዕቆብ ልጆች ናቸው በስጋ እኛም ደግሞ የአብርሃም የይስቅ የያዕቆብ ልጆች ነን በመንፈስ የእነሱ በስጋ የእኛ በመንፈስ አልጣላቸውም ግን እኛን በመሀል አስገባ በቃ አንድ ጌ ታይም አውት አለ የእነሱን ለእስራኤል ያለውን ፕሮግራሙን ታይም አውት አለና ጀንታይልስ ካሚን አለ አዛብ ቶሎ ካሚን ካሚን አለ ው እኛ እስካሁ እነሱ እምቢ ስላሉ ነው እኛ የገባ ነው እንደሱ ነው መጽሐፉ የሚለው እንደሱ ነው መጽሐፉ ነው አሁን እነሱም አሁን መግባት እንግዲህ ጀመሩ መምጣት ጀመሩ አንድ ሚሊዮን ያህል አሉ አማኞች ብያቸዋሉ ከሚሊዮን በላይ አማኞች አሉ አይሁዳውያን አማኞች አሉ በአለም ዙሪያ በአለም ዙሪያ ስለዚህ አሁን የእነሱ ሲዝን ይሄ ይሄ ተጠለው የነበሩበት ሲዝን ተጥለው የነበሩበት ሲዝን እያለቀ ነው ልቦና መግዛት እየጀመሩ ነው መሲሃቸውን እየተቀበሉ ነው አንዳንዶቻቸው መጻሕፍት ሁሉ እየጻፉ ናቸው ነቢያት አሉ በመካከላቸው መጻሕፍት ሁሉ ይጽፋሉ አሁን ለእኛ ይመሰክራሉ ቀናቸው እንደደረሰ ያውቃሉ ለእኛ ግን ምንድን የሚለን ጳውሎስ መጣላቸው የነሱ መጣል ዳሩ ግን በደላቸው ለዓለም ባለጠግነት ከሆነ እነሱ በደሉ መሲሁን እንቢያሉ አንቀበልህም አሉ ለእኛ ግን ያ ምን ሆነ ባለጠግነት ሆነ እነሱ እንቢያሉትን እግዚአብሔር ለእኛ አለቀቀልን ለእኛ ልቦና ሰጠን እኛ መሲሁን አወቅነው መንፈስ ቅዱስ አገዘን መሲሁን እንድናውቅ እንድንቀበለው እንድናምነው እንድንሰግድለት መንፈስ ቅዱስ መሰከረልን በልባችን ክርስቶስን አሳየን በደላችንን አሳየን ንስሐ ገባን ጌታን ተቀበል ዳንን ለእኛ ባለጠግነት ሆነ የእነሱ እንቢታ እንደሱ ነው ከው የሚለው መጻፉ ባለጠጋ ሆነናል አላልሆንም አህዛብ ሆነናል እኮ አይሁዳውያን ስንት ናቸው አሁን ያሉት 15 ሚሊዮን በሏቸው 15 ሚሊዮን አብዛኛው ጌታን አያውቁ አያውቁም አልዳኑ የአብርሃም ኢሳቅ ያቆል ልጆች ናቸው አልዳኑ ተጎዱ እኛሳ ምን ያህል ነን በአለም ምን ያህል ክርስቲያን የዳነ ክርስቲያን ምን ያህል አለ ኦ በትክክላና አናውቀውም ቁጥሩ 100 ኦፍ ሚሊየንስ በመቶ ሚሊዮኖች የሚቆጠር ከአዛብ ወገን የሆነ አማኝ አለ እኛም ከነሱ ውስጥ ነን አያችሁ ለኛ ባለጠግነት ሆነ የነሱ በደል የነሱ ከእግዚአብሔር ጋር መጣላት የእነሱ መሲያቸውን አለመቀበል ለእኛ መዳን ምክንያት ሆነ ነው የሚለው ጳውሎስ እንደዚህ ከሆነ መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ነው የሚለው ሲመለሱ ምን ሊሆን ነው ነው ሚለው? ሲበድሉ ሪጀክትድ ሲሆኑ ይሄ ሁሉ አሕዛብ ከዳነ እነሱ ደግሞ እግዚአብሔር ልቦና ሰጥቷቸው ወደ ክርስቶስ ሲመለሱ ምን ሊሆን ነው ነው የሚለው ጳውሎስ አገኛችሁት ምን ማለቱ ነው ብዙ አህዛብ ይድናል ነው የሚለው አይድንም ነው የሚለው ምን እያለ ነው ሲእምቢ ሲሉ ይሄ ሁሉ አህዛብ ከዳነ እሺ ብለው ሲመጡማ ምን ሊሆን ነው ነው የሚለው አገኛችሁት የጳውሎስን አርጊመንት አገኛችሁት ጉድ ነው የሚሆነው ጉድ ነው የሚሆነው ወርልድ ዋይድ እንደሱ ነው የሚለው መሸነፋቸውም ለአህዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ደግሞ ወደ ቁጥር አስራ አምስት ሂዱ በዚሁ ምዕራፍ የእነርሱ መጣል መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ህይወት በቀር መመለሳቸው ምን ይሆን ይላል ሲመለሱማ ከሙታን እንደመነሳት ነው የሚሆነው ከሙታን እንደመነሳት ለአህዛብ በእነዚህ ጥቅሶች ላይ ተመስርተው ነው የእግዚአብሔር ሰዎች ግሎባል የሆነ ሪቫይቫል በደጅ ነው የሚሉት ዝም ብለው አይደለም እውነታቸውን ነው ደግሞ እውነታቸው ነው በመጨረሻው ዘመን ለዓለሙ ሁሉ ወንጌል የምትሰብክ ቤተ ክርስቲያን በዮሐንስ ራእይ ምዕራፍ 3 ላይ ታገኛላችሁ የተከፈተ በር የተሰጣት የተከፈተ ማንም የማይዘጋው በር የተሰጣት ቤተ ክርስቲያን ዮሐንስ ራእይ ምዕራፍ 3 ላይ አለች ማነች እሷ የትኛዋ ነች ማነች እሷ እ ሄሎ ታኛችሁ እንዴ ነው ሄዳችሁ ቤት ይጎልታችሁኝ ሄዳችሁ እንዴ من نتسواء ي في لادلفيا بيت كريستيان ي في لادلفيا بيت كريستيان يتكفّت بر ساتكحل له يتبالج شو بر من لم لزجوا يمائيش البر يتبالج شو كمن نتق بفيتيه للشوبيت كريستيان يمت نتقاو بيت كريستيان Actually طلق مكراء ماعينيات هل سون هلو, هلو يفتن زند نزن بعلمه لاي لما تأكل له كفتنا وصات تبكل له شو بيت كريستيان ማቴዎስ 24 የምልክቶች የምልክቶች ምዕራፍ ነው ማቴዎስ 24 14ን ተመልከቱ ምልክቶቹን ከላይ ተናግሮ መጥቶ 14 ላይ ሲደርስ ለአህዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በአለም ሁሉ ይሰበካል በዚያን ጊዜ መጨረሻው ይመጣል መቼ ይመጣል መጨረሻው ይሄ የመንግስት ወንጌል በአለም ሁሉ በተሰበከ ጊዜ የመጨረሻው ምልክት ነው መጨረሻው ምልክት ነው በዚያን ጊዜ ነው መጨረሻው የሚመጣው ስለዚህ እዛ ላይ ነው ያለ ነው እንደዚህ ያሉ በጣም ሶሊድ የሆኑ የእግዚአብሔር ቃላት አሉን መጽሐፍ ውስጥ በእነርሱ ላይ ተመስርተን ነው ግሎባል የሆነ ሪቫይቫል እየመጣ ነው የምንለው ከኪሳችን አውጥተን አይደለም ቃዥተን አይደለም እንዲያው የልባችንን ምኞት መናገራችን አይደለም ሶሊድ የሆነ ቤዝስ አለን አሪዩ ሚ ብትሆኑ ይሻላል ብትሆኑ ይሻላችኋል አብረን ብንሆን ይሻላችኋል ስለዚህ ስትጸልዩ ይሄ የእግዚአብሔር ፕሮግራም መሆኑን አውቃችሁ ነው የምትጸልዩት ጌታ ሆይ ሪቫይቫል ላክ በኢትዮጵያ ላክ ሪቫይቫል በሶማሌ አገር ላክ በሱዳን ላክ በሳውዲ አረቢያ ላክ በዚህ ሀገር ላክ ምናምን ብላችሁ ስትጸልዩ ቅዠታ አይደለም ስክሪፕቸር ነው እየጸለያችሁ ያላችሁት ጸልዩ እንደሱ እንደሱ ጸልዩ የተስፋ ቃል በእጃችን አለ